አሰላሙ አለይኩም ሰላም እንዴት ናችሁ እንኳን በሰላም ወደ ቻናላችሁ መጣችሁ ዛሬ እዚህ ሶደሬ ነን ያለነው እና እናንተን ይዣችሁ ሄዳለሁ ቤተሰቦቼን አስተዋውቃችኋለሁ ማዘር ዚናት ሁለት አክስቶች ዚናቸው የአክስቴ ልጅ ዚናት እነሱን አስተዋውቃችኋለሁ እና ምን አድርገውን ዛሬ ከኛ ጋር ትውላላችሁ በጣም ደክሞኛል እዚህ ፀሐይ ውስጥ ትንሽ ቆይቼ እነሱን አሳያችኋለሁ የሚፈረሱት ሲያማምሩ ቦታው በጣም የሚያምረው ሲካሱ ማዘር እዚህ ጋር እናት ግን መቀረጽ አፈልግም አሁን እነሱ ማስገባ አይመስለኝም ቅድም አስተዋውቃችኋለሁ ምናምን ብያችሁ ነበር ግን አሁን ስላስተዋውቃችሁ እነሱ ውሃ ውስጥ ገብተው ምናምን ሙድ ውስጥ የሉ ማለት ሌላ ጊዜ ወይም በኋላ ላይ ምናምን ከሱ ስንወጣ የምንቀመጥበት ክፍል ነው። ይህን ይመስላል። ለሁለት ቀን እዚህ አዳማ ሶደሬ ምናምን ስንሄድ እዚህ ነው የምንቀመጠው። ያ ረቢ ያ ሰላም እንትን እንዲህ ደስ ይላል ቪው ማሻአላህ። ይሄ ደግሞ ሽንት ቤቱ ነው። ሽንት ቤቱ አነስያች በጣም መታመር ናት። በጣም ቀለል ያለ ጤንጥዬ ዎችና በቃ ይሄን ይመስላል። የሚቀጥለውንም ክፍል አሳያ። ይሄ ሁለተኛ የያዝነው ክፍል ነው። ቅድም ያንን ሳሳያችሁ ይህንን ላሳያችሁ ነበር፣ ግን በጣም እያፋጠነኝ ስለሆነ አልቻልኩ። ይሄኛውም በረንዳ አለው። እዛ ጋ ደግሞ በጣም የሚያምር ቪው ነበረው፣ ግን አሁን አይታይም። እዚህ ጋ ደግሞ እዚህ ስትመጡ ቁምሳጥን አለ፣ እዚህ ስ ብርድ ልብስ አለ። እዛ ጋ ደግሞ ሻንጣችሁ ምናምን ማስቀመጥ ትችላላችሁ። ይህን ይመስላል። ባትሩ ደግሞ እዛ ጋ ደግሞ ጠረጴዛ እና እንትን አለ፣ እዛ ጋ ተቀምጣችሁ መብላት ትችላላችሁ። እዚህ ጋ ሽንት ቤት መብራት አይሰራም እና ማሳየት አልችልም። እዚህ ጋር መስታወቱ ያለ መስታወት ወርጄ ልሙት ነው። ያኛውን ክፍል አለው። አሁን ነው ከሶደሬ የመጣሁት፣ ለዛ ነው የሚመስለው። በጣም ደክሞኛል። ከዛን ሻወር ምናምን ወስደን ልብሳችንን ቀይረን ወጣ ብለን በልተን ቡና ጠጣን። ኦኬ፣ ያ ትናንትና ሶደሬ እያለን ታውቃላችሁ፣ ውሃ ቦታ ነው፣ ብዙ መቅረጽ አልቻልኩም። ዛሬ እኛው ይኸው ቁርስ ልንበላ መተናል እና አሁን ላስታውቃችሁ። መጀመሪያ ችን ታውቃታላችሁ፣ መጀመሪያ አክስቴ ኒዝ ትባላለች። ኒዝ አጀል ያስሙ ያስሚን የአክስቴ ልጅ የእሷ ልጅ ማዘር ኩብራ ኩብራ አረ ኮልፊ አጎቴ ሆና ሰላም። አሁን ቁርስ ልንበላ ነው እና ምግቡን ማሳያቸዋለሁ። እነሱ ምናምን ገበያ ምናምን ልንሄድ ነው። ይሄ ጥሪ ምናምን ለመግዛት እሱን ማሳያቸዋለሁ። አብራችሁ ቆዩ። ገዛውን ነገር ገዛተን ጨርሰን በጣም ደክሞናል። አሁን ቡና እየጠጣን ነው እዚህ እና ይህን ከጨረስን በኋላ መኪና ተከራይተን ወደ ሀገራችን እንሄዳለን፣ ወደ ክፍለ ሀገር እና ይህንን ብላግ እዚህ ነው ማቆሞ። ይህንን የአዳማ ብላግ
ብቻ እነዚህ ነው ማቆሜንም ብላ ከዛ ያያለው ለይለም ጀምርላችሁ ይችላልው እና